በሊቢያ የባሪያ ንግድ ተስፋፍቷል በሚል ሰሞኑን የወጣው ዜና አለም አቀፍ ቁጣ ቀስቅሷል ይሁንና ይኸው ገሃድ ሁኔታ በሊቢያ ብቻ ሳይሆን በመላ አለም የሚታይ ክስተት መሆኑን በአለም አቀፍ ደረጃ የሚወጡ ዘገባዎች ያረጋግጣሉ በጎርጎሪዮሳዊው 2016 ዓ ምህረት ብቻ ወደ 40 ሚሊዮን የሚጠጋ ህዝብ የዚሁ አስከፊ የባሪያ ንግድ ሰለባ ሆኗል 800 ዲናር 10 ዲናር 1100 ዲናር ከዚህ በላይ የሚከፍል አለ በሊቢያ በአንድ የገበያ ቦታ ንግዱ ደርቷል ሻጭና ገዢ በ1200 የሊቢያ ዲናር ወይም 800 ዩስ ዶላር ይስማማሉ በዚሁ የንግድ ሂደት የተሸጠው ግን መኪና ሳይሆን በፊታቸው ፍርሃት የሚነበብባቸው ከሰሐራ በስተደቡብ የሚገኙ ሀገራት ተወላጆች የሆኑ ወጣት ወንዶች ናቸው ይኸው በጎርጎሪዮሳዊው 2017 ዓ ሰዎች በባርነት እንደ ዕቃ ሲሸጡ የሚያሳየው በእጅ ስልክ የተነሳው ፊልም ለአሜሪካውያኑ የቴሌቪዥን ጣቢያ ሲኤንኤን ከደረሰ በኋላ ጣቢያው ስለዚሁ ታሪክ የማጣራት ስራ አካሂዷል በእርግጥም የጣቢያው ጋዜጠኞች ሊቢያ ውስጥ ባሉ የተለያዩ የመሀል ሀገር ቦታዎችና በባህሩ ጠረፋ አካባቢዎች የባርነቱ ንግድ ተጧጡፎ እንደሚካሄድ ለመመልከት ችለዋል ይህንኑ የሰሜን አፍሪካ አካባቢ በሚገባ የሚያውቁ ሁሉ ወደ አውሮጳ ለመምጣት የሚፈልጉ ስደተኞች በጣም እንደሚበዘበዙ ከብዙ ጊዜ ወዲህ ለማጉላት የሞከሩትን ኢሰብአዊ ድርጊት የሲኤንኤን ጋዜጠኞች በመረጃ ሊያጋልጡ ችለዋል ይኸው ድርጊት በተለይ የምዕራብ አፍሪቃ ፖለቲከኞችን እጅግ አስቆጥቷል በሊቢያ ከሚገኙት ስደተኞች መካከል ብዙዎቹ ከናይጄሪያ ጊኒ ቡርኪና ፋሶ ወይም ከኮት ዲቯር ይሄዱ ናቸው ሲኤንኤን ካወጣው አጭር የቪዲዮ ፊልም በኋላ የኒጀር ፕሬዚደንት መሐማዱ ኢሱፉ በሊቢያ ስደተኞች የሚገኙበትን እጅግ አስከፊ ሁኔታ አጥብቀው ነቅፈዋል በሀገራቸው የሚገኙትን የሊቢያ አምባሳደርንም ወደ ቤተ መንግስታቸው በመጥራት ስለ ስደተኞቹ አያያዝ ተቃውሟቸውን በግልጽ አስታውቀዋል አለም አቀፉ ፍርድ ቤትም በሊቢያ በስደተኞች ላይ የሚካሄደውን የባሪያ ንግድ ጉዳይ እንዲመረምርም ጠይቀዋል በቡርኪና ፋሶም የውጭ ጉዳይ ሚኒስትሩ አልፋ ቤሪ ሀገራቸው በሊቢያ የሚገኙትን አምባሳደሯን ለምክክር ወደ መዲናዊቱ ዋጋ ዱጉ መጥራቷን ለጋዜጠኞች ነግረዋል ይሄው አሳሳቢ ጉዳይም የአፍሪቃ ህብረት በሚቀጥለው ሳምንት በጎርጎሪዮሳውያኑ ህዳር 29 ና 30 2017 ም በኮት ዲቮር በሚያደርገው የመሪዎች ጉባኤ ላይ በዋነኝነት እንደሚመከርበትም ቤሪ አክለው አስታውቀዋል ይኸው በ21ኛው ክፍለ ዘመን በሊቢያ እየተካሄደ ያለው ሰዎችን በባርነት የመሸጡ ንግድ በኮት ዲቮርም ቢሆን ትልቅ ቁጣ ነው ያፈራረቀው ኮት ዲቮር በሊቢያ ከሚገኙት ኮት ዲቮር ስደተኞች መካከል 1 5ቱን ከነዚህም 89 ሴቶችን እና ላካለ መጠን ያልደረሱ ህጻናትን ባለፈው ሰኞ ማታ በአይሮፕላን ወደ አቢዣን መልሳለች የተቀሩትንም በሌሎች ዙሮች ወደ ሀገሯ ለመመለስ እቅድ ይዛለች በሊቢያ ስደተኞች የሚገኙበት ሁኔታ እጅግ አስከፊ ከመሆኑ እየተነሳ ለጤናም አደገኛ መሆኑን የኮት ዲቯር መንግስት ተወካዮች ገልጸዋል ኮት ዲቯር ከሊቢያ የመለሰቻቸው ዜጎቿ መደበኛውን ኑሮ መጀመር እይችሉ ዘንድ በአቢዣን ከተማ በተከፈተውና ከአውሮጳ ህብረት የፊናንስ ድጋፍ በሚያገኘው ማዕከል ውስጥ ስልጠና እንደሚያገኙ አመልክታለች መንበሩ በኒውዮርክ የሚገኘው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽም በሊቢያ እየተካሄደ ያለውን የባሪያ ንግድ በጥብቃው ግዘው የሊቢያ መሪዎች ሰዎች በባርነት የሚሸጡበትን ድርጊት በአፋጣኝ እንዲያጣሩ ና ተጠያቂዎቹንም ለፍርድ እንዲያቀርቡ ባለፈው ሰኞ ተማጽኖ አሰምተዋል በሊቢያ የሚገኙ አፍሪቃውያን ስደተኞች በባርነት ሲሸጡ በሚያሳዩት ዘግናኝ ቪዲዮዎች ደንግጫለሁ ይህን ኢሰብዊ ድርጊት ታወግዛለሁ ችሎታ ያላቸው አካላት በጠቅላላ ይህን ድርጊት በአጣዳፊ እንዲመረምሩና ተጠያቂዎቹን ለፍርድ እንዲያቀርቡ ጥሪ ያቀርባለሁ ጉዳዩ የሚመለከታቸውን የተባበሩት መንግስታት ድርጅት መስሪያ ቤቶች በጠቅላላ ጉዳዩን እንዲመረምሩም ጠይቅያለሁ ሀገራት ይህን አስከፊ ወንጀል በጋራ እንዲታገሉና የተባበሩት መንግስታት ድርጅት ጸረ አደንዛዥ እጽ ና ጸረ ወንጀል መስሪያ ቤት በምህፃሩ ዩንዶክ ያዘጋጀውን እውል እንዲደግፉ ዋና ጸሐፊው በተጨማሪ ጥሪ አቅርበዋል ባርነት ባለማችን ቦታ የለውም ሰዎች በባርነት መሸጣቸው በስብና ላይ ከሚፈጸሙት እጅግ አስከፊ የሰብዊ መብት ጥሰቶችና ወንጀሎች መካከል ይቆጠራል ሀገራት በጠቅላላ የተባበሩት መንግስታት ድርጅት በድንበር ተሻጋሪ ወንጀል ላይ የተባበሩት መንግስታት ድርጅት ያዘጋጀውን ውል እንዲቀላቀሉና ስለ ሰዎች ንግድ ና በ204 ዓ ተግባራዊ በሆነው ሰነድ እንዲስማሙ ጥሪ ያቀርባለሁ አለም አቀፉ ማህበረሰብም ይህን አስከፊ ድርጊት እንዲታገል አሳስባለሁ አለም አቀፍ እውቅና ያገኘው በተባበሩት መንግስታት ድርጅት የሚደገፈው የሊቢያ መንግስት ይህ በሀገሩ ላይ የቀረበውን ወቀሳ ለማጣራት እንደሚፈልግ ገልጿል ለዚህም የሊቢያ ምክትል ጠቅላይ ሚኒስትር አህመድ ሜቲግ እንዳሉት አንድ ኮሚሽን ይቋቋማል ተጠያቂ የሚባሉትንም ይቀጣል በሊቢያ በብዛት ከሚገኙት የምዕራብ አፍሪቃ ስደተኞች ጎን ኤርትራውያን ኢትዮጵያውያንና ሶማሊያውያንም ይገኛሉ ግን ይኸው ጉዟቸው አዘውትሮ ሊቢያ ሲደርሱ ነው የሚያበቃው የስደተኞቹ መከራ እጅግ አስከፊ መሆኑን የኮዲቮሩ ስደተኛ ሱለይማን ከራሱ ተሞክሮ በመነሳት እንዲህ ገልጾታል ሊቢያ ገሃነም ሳት ናት ያልተረጋጋች ሀገር ናት በሚሊሻዎች እንዳትታገትና እንዳትሸጥ ሁሌ በፍርሃት ነው የምትኖረው እኔ ሊቢያ ውስጥ አራት ጊዜ ታስሬ ያለው በዚያ የእስር ቤት ኑሮ ቀላል አካባቢ በሰዎች የሚደረገውን ህገወጡን ንግድ የመታገሉ እጥረት ከብዙ ዓመታት ጀምሮ በተባበሩት መንግስታት ድርጅት አጀንዳ ውስጥ ቀዳሚውን ቦታ እንደያዘ ይገኛል ይሁን እንጂ እስካሁን ይህ ነው የሚባል የረባ ውጤት አላስገኘም በሊቢያ የሚገኙት የተባበሩት መንግስታት ድርጅት ቢሮ ኃላፊ ኦትማን በልቤይዚ ከዶይቸቬለ ጋር ባደረጉት ቃለ ምልልስ እንደገለጹት ችግሩ በአንጻሩ በተለይ ካለፉት አመታት ወዲህ ይበልጡን እየተባባሰ ሄዷል ሶ ዊ አር ቶኪንግ አባውት ማይግራንትስ ቢንግ እየተነጋገርን ያለ ነው በሰው አሸጋጋሪዎች እንደ እቃ እየተሸጡ ስላሉ ስደተኞች ነው ስደተኞቹ እስከ ሶስት ወር ድረስ በሊቢያ እስር ቤቶች በሚሊሻዎች ተይዘው ይበዘበዛሉ ችግሩ የኢኮኖሚ ስደተኞቹ አንድም ሰነድ ስለሌላቸው ወደ ሊቢያ በህጋዊ መንገድ ሳይሆን በሰው አሸጋጋሪዎች አማካኝነት ነው የገቡት ከዚህ ሌላ ደግሞ አዘውትረው ይታገታሉ ቤዛ ካልከፈሉም ይሸጣሉ ቁም ስቅል ያያሉ ወይንም ይገደላሉ ወደ አውሮጳ ለመምጣት የሚያስችለው ህጋዊው መንገድ እስካልተቃለልላቸው ድረስ ወጣት አፍሪቃውያን አደገኛውን ጉዞ መጀመራቸው አይቀርም ምክንያቱም ከዚህ የተሻለ ሌላ መንገድ አይታያቸውም በዚህ ዓመት ብቻ በተባበሩት መንግስታት የፍልሰት ጉዳይ ተመልካች መስሪያ ቤት በምህፃሩ በአይኦኤም ዘገባ መሰረት 160 ስደተኞች በሜዲትሬኒየን ባህር በኩል አድርገው አውሮጳ ገብተዋል የተባበሩት መንግስታት ድርጅት የስደተኞች ጉዳይ ተመልካች መስሪያ ቤት በምህፃሩ ዩንኤችሲአር እንደሚገምተውም ሌሎች በመቶ ሺህ የሚቆጠሩ ስደተኞች ወደ አውሮጳ ለመምጣት በዚያው በሊቢያ በመጠባበቅ ላይ ይገኛሉ አይኦኤም እንዳስታወቀውም ካለፈው ጥር ወር ወዲህ ወደ 3 ሺህ የሚጠጉ ስደተኞች